ሰላም ጤና ይስጥልኝ ዲ አንዳፍታ ሚዲያ ተከታታዮቻችን የለተሰኞ ጥቅምት 15 ቀን 2014 ዓ.ም የዕለቱ ዜናችን ነው። ወደ ዕለቱ ዝርዝር ዜናዎቻችን ከመግባታችን በፊት በቅድሚያ ዋና ዋና ዜናዎቻችንን ጠቁምና አድርጋችሁ ህወሓት በአንድ ወሳኝ ወሎ ግንባር ድባቅ ተመታ። አየር ኃይሉ ግሩም ሚና ነበረው። ሙሉ መረጃውን ይዘናል ተሰሙታላችሁ። የኢትዮጵያ አየር ኃይል ዋና አዛዥ ሜጀር ጀነራል ኢልማ መርዳሳ ህወሓትን በመደምሰሱ ረገድ የኢትዮጵያ አየር ኃይል እየተጫወተ ያለውን አገራዊ ሚና በተመለከተ ወሳኝ ነገር ተናግረዋል። ዜናችንም አካቶታል። አሜሪካውን ያሳለፈችውን ጸረ ህወሓት ውሳኔ እንድታሳልፍ በማድረጉ በኩል አንዲት ወሳኝ ሴት ከጀርባው አሉ። እኒህ ሰው ማናቸው የሚለውን ጨምሮ በዚህ ዙሪያ የምናደርሳችሁ ወሳኝ መረጃ ይኖረናል። በፕሮፌሰር መራራ ጉዲና የሚመራው የኦሮሞ ፌዴራሊስት ኮንግረስ ኦፌኮ መንግስት በቅርቡ ይካሄዳል ባለው ሀገር አቀፍ የብሔራዊ ውይይት ላይ ለመሳተፍ ቅድመ ሁኔታዎችን አስቀምጧል። በዚህ ዙሪያም የተቀመጡትን ቅድመ ሁኔታዎች ይዘናቸዋል፣ በዝርዝር ዜናችን ውስጥ እናደርሳችኋለን። የኢትዮጵያ መንግስት ዛሬ በሱዳን የተካሄደውን መፈንቅለ መንግስት በተመለከተ ግልጽ አቋሙን ባወጣው መግለጫ አሳውቋል። ለመሆኑ የኢትዮጵያ መንግስት አቋም ምንድን ነው የሚለውን ጉዳይ እንደዚሁ አንዳፍታ በዜናው አካቶታል። እነዚህና ሌሎች መረጃዎችን በዛሬው ዜናችን አካተን የያዝናቸው ናቸው። ቆይታችሁ ከእኛ ጋር ይሁን እያልን አሁን በቀጥታ ወደ ዝርዝር ዜናዎቹ እንወሰዳችሁ። በቅርብ ያደረግነው ህወሓት ድባቅ የተመታበትን ግንባር መረጃ ነው። በምዕራባዊ የወሎ ክፍል ደሴን ለመያዝ እየገሰገስኩ ነው በማለት በወገል ጤና አቅጣጫ ኩታበርን ተቆጣጥሬያለሁ ያለው ህወሓት ተናግሮ ሳይጨርስ የኩታበር ከተማ በኢትዮጵያ ኃይሎች የተነጠቀ መሆኑ ታውቋል። ከአካባቢው የወጡ ያሉ መረጃዎች እንዳመላከቱት ከሆነ ህወሓት ትላንት ማምሻውን ኩታበር ከተማ መግባት ችሎ የነበረ ሲሆን ከዛሬ ሌሊት ጀምሮ በተደረገ የመከላከያ ሰራዊትና የአማራ ልዩ ኃይል እንደዚሁም የፋኖ መልሶ ማጥቃት ህወሓትን የኩታበር ከተማንና መላ አካባቢውን ለቆ ለመሄድ እየተገደደ መሆኑ ታውቋል። ህወሓት ኩታበር ከተማን ከተቆጣጠረ በኋላ ከባድ መሳሪያዎችን እንደዚሁም ቀደም ብሎ በተለመደው አኳኋን ንብረቶችን ዘርፎ ሊወጣ ሲል በኢትዮጵያ አየር ኃይል ከባድ ድብደባ የደረሰበት መሆኑ ታውቋል። በዚህም በርካታ የህወሓት ኃይሎች ከነጭነታቸው የጋዩ መሆኑን የደረሱን መረጃዎች አመላክተዋል። በተያያዘ ዜና የኢፌዴሪ አየር ኃይል ዋና አዛዥ ሜጀር ጀነራል ይልማ መርዳሳ አየር ኃይሉ በአሁኑ ሰዓት ከህወሓት ውጊያ ጋር እያደረገ ባለው አስተዋጽኦ በሰጡት አስተያየት ላይ አየር ኃይላችን መብረቅ እያዘ ዘነበ ነው። ኢትዮጵያን በክፉ የሚያስቡን 10 ጊዜ እንዳያስብ እናደርጓለን። እኛ ማለፋችን አይቀርም። ስናልፍ ግን ማንም እየተነሳ የማይደፍራት ሀገር ሰርተን ነው የምናልፈው ሲሉ ተናግረዋል። የአሜሪካ መንግስት በግልጽ ቋንቋ ለህወሓት ሲሰጥ የነበረውን ድጋፍ ወደ ተቃውሞ ቀየረ። ኮንግረሱ ከሰሞኑ ተወያይቶ ባጸደቀው ህግ ላይ አሜሪካ በህወሓት ላይ ፊቷን ማዞር የጀመረች መሆኗን በግልጽ የሚያመላክት ሆኖ ታይቷል። በነገራችን ላይ የአሜሪካ ኮንግረስ ወይንም በአሜሪካ ህዝብ ተወካዮች ምክር ቤት የውጭ ጉዳይ ኮሚቴ በኢትዮጵያ ጉዳይ የተላለፈው ውሳኔ እስከዛሬ የአሜሪካ መንግስት የኢትዮጵያ መንግስት እየተጫነ ህወሓትን ሲያበረታታ የነበረ አካሄድ ሙሉ በሙሉ የቀየረ መሆኑን ግልጽ የሆነ ማመላከቻ ሆኖ ነው የታየው። በትላንትናው ዕለት የጸደቀው HRES 445 ሪዞሉሽን ኢትዮጵያ ለምትገኝበት ጦርነት መነሻው ህወሓት በኢትዮጵያ መከላከያ ሰራዊት ላይ የፈጸመው ጥቃት በተመለከተ እስከዛሬ የነበረውን ማድበስበስ ትቶ በግልጽ ቋንቋ ጦርነቱ የተጀመረው ህወሓት የሰሜን እዝን በማጥቃቱ ነው ብሏል። ህወሓት እድሜያቸው ለውትድርና ያልደረሱ ህጻናትን ለጦርነት መጠቀሙን በአስቸኳይ ያቁም ሲልም በማያሸማ መልኩ ጠይቋል። ህወሓት በኃይል ወሮ ከያዛቸው የአማራ ክልል አካባቢዎችም ያለ ቅድመ ሁኔታ ለቆ እንዲወጣ በአጽንኦት ጥሪውን አቅርቧል። አዋጁ በኢትዮጵያ መንግስት በኩል ለትግራይ የሚደርሰው ሰብአዊ እርዳታ በተቀላጠፈ መልኩ ለተጎጂዎቹ እንዲደርስም ጭምር ጠይቋል። ከዚህ ባለፈ ህወሓት ለወታደራዊ ዓላማ እየዋላቸው ያሉትን የተባበሩት መንግስታት የእርዳታ ተሽከርካሪዎችንም እንዲለቅ እንደዚሁ በግልጽ ቋንቋም ከእርዳታ ዘረፋ ተግባሩ እንዲቆጠብም ይኸው የኮንግረስ ውሳኔ ጠይቋል። ከዚህ ባለፈም ህወሓት ከኦነግ ሸኔ ጋር የጀመረውን አጉል ባለንጀርነት በአስቸኳይ እንዲያቆም በዚሁ የኮንግረስ የውጭ ጉዳይ ግንኙነት ኮሚቴ በኩል በተላለፈ ውሳኔ ተጠይቋል። በህወሓት አፍቃሪ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን እና አጋሮቹ በኢትዮጵያ ላይ ሊተላለፍ የነበረው ውሳኔ ከአፋፍ ላይ ቀልብሰው የተባለው ውሳኔ ህወሓትን አካፋን አካፋ በሚል ግልጽ ቋንቋ እንዲነገረው ያደረጉት የኮንግረስ አባሏ ደግሞ ካረምባስ ናቸው። ካረምባስ ይህ ውሳኔ በኮንግረሱ እንዲተላለፍ የጓዳ ጀርባ ሩጫ በተጀመረበት ወቅት ተረጋጎ ኢትዮጵያ ደርሼ ልመለስ በማለት ባለፈው መስከረም ከጠቅላይ ሚኒስትር ዶክተር አብይ አህመድ እንደዚሁም ከምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን ጋር ቁጭ ብለው በመምከር ሀቁን በሚገባ ተረድተው የተመለሱ ሰው ናቸው።
ከዚያ በኋላ የአሜሪካ ኮንግረስ ህወሓትን አካፋን አካፋ በሚለው በህል የጠራው። በዛሬው ዕለት በሱዳን የተካሄደው መፈንቅለ መንግስት ለኢትዮጵያ የዳሽው ግድብ ግንባታ የመስራች ሆኗል። ሱዳንና ግብጽ በጋራ በመሆን ኢትዮጵያ በዳሽው ግድብ የውሃ ሙሊትና የግድቡ አጠቃቀም ዙሪያ አሳሪ ስምምነትን ወይንም ባይንዲንግ አግሪመንት ከነሱ ጋር እንድትፈራረም ከፍተኛ ጫና ሲያደርጉ እንደነበር የሚታወስ ነው። ሆኖም በአሁኑ ሰዓት በሱዳን የተከሰተው መፈንቅለ መንግስት የሱዳንን ቀጣይ የፖለቲካ እንቅስቃሴ በአጠቃላይ ከባድ ፈተና ውስጥ የከተተው በመሆኑ በአሁኑ ሰዓት ግብጽ እንዲቀጥል የፈለገችው የህዳሴው ግድብ ድርድር በተፈለገው ደረጃ እንዲቀጥል የማያደርግ ሆኗል። ከሁለተኛው የህዳሴ ግድብ ድርድር በኋላ የሶስትዮሽ የህዳሴው ግድብ ድርድር ባለበት የቆመ ሲሆን፣ ግብጽ ድርድሩ በአፋጣኝ እንዲጀመር ከፍተኛ ውትወታ ስታደርግ ነበር። ሆኖም በአሁኑ ሰዓት የሱዳን መንግስት ርምስ ውስጥ መግባት የህዳሴው ግድብ ድርድር ላልተወሰነ ጊዜ እንዲራዘም የሚያደርግ ሆኗል። ምክንያቱም የግድቡ ድርድር እንዲቀጥል የግድ ሶስቱን ተደራዳሪ ማለትም ኢትዮጵያ፣ ግብጽና ሱዳን ተሳታፊ መሆን ስላለባቸው ነው። ሆኖም ሱዳን እስክትረጋጋ ድረስ የህዳሴው ግድብ ድርድር ላልተወሰነ ጊዜ የሚራዘም በመሆኑ ኢትዮጵያ የግድቡን ግንባታ እንዲቀጥል በማድረግ ልክ እንደባለፉት ሁለት ዙር የግድብ የውሃ ሙሌት ሶስተኛውንም የውሃ ሙሌትንም እንደዚሁ ያለ ድርድርና ስምምነት ግድቡን የምትሞላበት እድል እንድታገኝ የሚያደርጋት ሆኗል። ይህ ለኢትዮጵያ መልካም እድል፣ ለግብጽ በአንጻሩ በመልካም አጋጣሚነት ሊታይ የማይችል ነው። የኦሮሞ ፌዴራሊስት ኮንግረስ ኦፌኮ በኢትዮጵያ መንግስት በኩል ሊካሄድ በታሰበው ብሔራዊ ውይይት ላይ ተሳታፊ የሚሆነው የተወሰኑ ቅድመ ሁኔታዎች ሲሟሉለት መሆኑን አስታወቀ። በዚህም ኦፌኮ አራት ቅድመ ሁኔታዎችን ያስቀመጠ ሲሆን እነዚህም ቅድመ ሁኔታዎቹ የማይሟሉ ከሆነ ግን የተባለው ብሔራዊ ውይይት ትርጉም አልባ መሆኑን ባወጣው መግለጫው አስታውቋል። ኦፌኮ በዚሁ መግለጫው ብሔራዊ ውይይቱ ውጤታማ እንዲሆን ለማድረግ አንደኛው አሁን እየተካሄደ ያለው ጦርነት ይቁም፣ ሁለተኛው ውይይቱን በመምራቱ ረገድ አወያዩ በዓለም አቀፍ ማህበረሰብ የተመሰከረለት የታመነ አካል ይሁን፣ ሶስተኛው የታጠቁ ኃይሎች ጨምሮ ሁሉም የፖለቲካ ቡድኖች የሚሳተፉበት ይሁን፣ እንደዚሁም በአራተኛ ደረጃ ደግሞ የፖለቲካ እስረኞች ተፈተው የሚሳተፉበት ይሁን በማለት ለዚሁ ብሔራዊ ውይይት ቅድመ ሁኔታዎችን አስቀምጧል። ፕሮፌሰር መራራ ጉዲና የሚመራው የኦሮሞ ፌዴራሊስት ኮንግረስ ኦፌኮ የድርጅቱን አባላትና አመራሮች ማለትም እነ ጁዋር መሐመድ፣ በቀለ ገርባና ሌሎችም ከእስር እንዲፈቱለት ጥያቄ ማቅረብ ከጀመረ ዋል አደር ብሏል። አሁንም ቢሆን በብሔራዊ መግባባት ውይይቱ ቅድመ ሁኔታ ላይ በስም አይጥቀስ እንጂ የፖለቲካ እስረኞች ይፈቱ ሲል እነ ጁዋር መሐመድና በቀለ ገርባን ማለቱ እንደሆነ ግን ጥርጥር የለውም። የኢትዮጵያ መንግስት በዛሬው ዕለት በሱዳን የተካሄደው መፈንቅለ መንግስት አስመልክቶ በውጭ ጉዳይ ሚኒስቴር አማካኝነት ባወጣው መግለጫ መንግስታዊ አቋሙን አስታወቀ። በዚህም የኢትዮጵያ መንግስት ጉዳዩን በቅርበት እየተከታተለ መሆኑን አስታውቋል። ከዚህ ባለፈም ሁሉም ጉዳይ በቀጣይ የሚመለከታቸው የሱዳን የፖለቲካ ኃይሎች አሁን ያለውን የፖለቲካ ውጥረት ከሚያባብሱ ነገሮች እንዲቆጠቡም በዚሁ መግለጫው አስታውቋል። ሱዳን ዲሞክራሲ ሽግግር ጉዞዋን በአግባቡ እንድትቀጥል የኢትዮጵያ መንግስት ጽኑ ፍላጎት አለው ያለው ይኸው የውጭ ጉዳይ ሚኒስቴር መግለጫ ሱዳኖች ችግሮቻችሁን በራሳችሁ ፍቱ፣ ከውጭ ጣልቃ ገብነትም ራሳችሁን ጠብቁ ሲል ምክረ ሐሳቡን ለግሷል። የቀድሞ ጠቅላይ ሚኒስትር አቶ ኃይለ ማርያም ደሳለኝ እውቅና ተሰጣቸው። እውቅናውን የሰጣቸው የኢትዮጵያ መምህራን ማህበር ሲሆን የሰጠበትም ምክንያት መምህራን የመኖሪያ ቤት እንዲያገኙ በማድረጋቸውና ስልጣናቸውን በሰላማዊ መንገድ በማስረከባቸው መሆኑ ታውቋል። ማህበሩ ከሳቸው በተጨማሪ ለመምህርና ጋዜጠኛ ዮናስ ከበደ እውቅና በመስጠት የማህበሩ አምባሳደር እንዲሆኑ መርጧቸዋል። ዮናስ ከበደ መምህርነትን በመልካምነት ለማስተዋወቅ ከፍተኛ ጥረትን አድርገዋል። በሙያውም አገልግሎት ለዚሁ እውቅና ያስፈልጋቸዋል ያለው ማህበሩ የዋንጫ ልማት እንዳበረከተላቸውም ተሰምቷል። ማህበሩ 22ኛ ጠቅላላ ጉባኤውን በአርባ ምንጭ ከተማ እያካሄደ መሆኑን ከኢትዮጵያ ትምህርት ቴሌቪዥን ያሰራጨው መረጃ ያመላክታል። አንዳፍታዎች ነን። የዕለት ዜናዎች ተጠናቀዋል። በያላችሁበት መልካም መልካሙን ተመኘን። ሰላም።